بسم الله الرحمن الرحيم. وعن سفيان أنه قال سمعت أعرابيا بعرفة يقول إلهي من أحق بالزلل والتقصير مني وقد خلقتني ضعيفا، ومن أحق بالعفو عني منك وعلمك بي سابق وأمرك بي محيط. إلهي لم أحسن حتى أذنت لي، ولم أسئ حتى قضيت علي، أطعتك بنعمتك والمنة لك، وعصيتك بعلمك والحجة لك، فأسألك بوجوب حجتك وانقطاع حجتي وفقري إليك وغناك عني إلا ما غفرت لي ورحمتني. إلهي أنت أنس المؤنسين لأوليائك وأقربهم بالكفاية إلى من توكل عليك، تشاهدهم في سرائرهم وتطلع على ضمائرهم. اللهم وسري لك مكشوف وأنا إليك ملهوف، فإذا أوحشتني الذنوب آنسني ذكرك، وإذا أصمت علي الهموم لجأت إليك، علما مني بأن أزمتها بيديك ومصدرها عن قضائك وقدرك. ولبعضهم اللهم إن استغفاري لك مع إصراري للؤم، وإن ترك الاستغفار مع سعة رحمتك لعجز، كم تحبب إلي بالنعيم وأنت غني عني، وكما تبغض إليك بالمعاصي وأنا إليك فقير. إلهي أتراك تعذبنا بالنار وقد أسكنت توحيدك في قلوبنا، وما أراك تفعل، ولئن فعلت فلمع قوم طالما عاديناهم فيك. وأحسن من هذا ما روي عن النبي صلى الله عليه وسلم أنه قال حين رجع من الطائف وقد كذبته ثقيف فردوا عليه فقال اللهم إليك أشكو ضعف قوتي وقلة حيلتي وهواني على الناس، اللهم أنت رب المستضعفين وأنت أرحم الراحمين، أنت ربي إلى من تكلني، إلى بعيد يتجهمني أو إلى عدو ملكته أمري، إن لم يكن بك غضب علي فلا أبالي، ولكن عافيتك هي أوسع لي، أعوذ بوجهك الكريم الذي أضاءت له الظلمات وصلح علي أمر الدنيا والآخرة أن يحل بي سخطك أو ينزل علي غضبك، لك العتبى حتى ترضى، ولا حول ولا قوة إلا بك. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. وعن سفيان أنه قال سمعت أعرابيا بعرفة يقول كظهر مغالا منبرا مجلسلاي المناجاة يميل رأس جمرنا مناجاة مالت الله تبارك تعالى قلل بلو تنتلو ما وسات ما ودس ما لمن مما تن مالت دعا ذكر لبن كمي عرده ودى الله تبارك تعالى كمي عقاربه تلل كمي بالو وانه وانه عقاج نقروش مهل عنده سولة لبوس يستكاكل دنيا خيره يا ماري تستكاكله هنا የቁርአንን የሐዲስን የመካሪዎችን ምክር ተቀብሎ ይተገብራል። የሰው ልጅ ልቡ ሲበላሽ ከልቡ ሲደርቅ ደግሞ የቁርአን የሐዲስ የተውራት የእንጂል የዘቡ ምክሮች ቢፈራረቁበት ይስተካከል። ከመጥፎ አቋሙ ስራው ፍንክች ሌላ አይችልም። ልብን ከሚያረጡ ነገሮች መሃል አንዱ ሙናጃ አላህን መማጸን ለሰዎች እይታ ከዱንያ ጋጋታ ራቅ ብሎ የራስን ደካማነት የአላህን ተባረከ ተዓላ ኃያልነት የራስን ጎደሎነት የአላህን ሙሉነት እያወሱ አላህን መማጸን አላህን መለማመድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ላይ ተነስተው ጌታቸውን ይማጸኑ እንደነበረ ያለቅሱ እንደነበረ በእንባ ጺማቸው ይርስ እንደነበር መቆሚያቸው ሁሉ ይበሰብስ እንደነበር ተነግሯል። አኢሻ ረዲየላሁ ዐንሃ
በለታ ፈንጥቀን ነቢን ካጠገቤ አጣኋቸው፣ ተነስቼ በእጄ እየዳበስኩ መሬቱን ስፈልግ እጄ ስጁድ አድርገው እሳቸው እግራቸው ላይ አረፈ። አላሁመ ኢኒ አዑዙ ቢሪዳከ ሚን ሰኸጢክ የሚለውን ዝክር ዱዓ ሲያደርጉ ሰማኋቸው ብላ፣ አላህ ሆይ በይቅርባይነትህ በመሐሪነትህ ትንሽ ስራዬን ወዶ በመቀበልህ እጠበቃለሁኝ፣ ከቁጣ በቅጣትህ በምህረትህ እጠበቃለሁ እያሉ አላህን ሲማጸኑ አየሁ ብላ። ነቢያት፣ ሶሓቦች፣ ደጋጎች፣ ሷሊሖች አላህን ይማጸኑ ከነበረ ከዛ በታች የሆንን ሰዎች ዱንያ የቀልብ መድረቅ የአኼራ መርሳት በሽታ ያጠቃን ሰዎች ይበልጥ ይህ መድኃኒት ያስፈልገናል። ወአን ሱፊያን አነሁ ቃል ከሱፊያን አልሰውሪ ታላቁ የዕልም የዒባዳ ሰው እንደተነገረው እነሁ ቃል ሱፊያን አሉ ሰሚዕቱ አዕራቢየን አንድን የገጠር ሰው ሰማሁኝ ቢዓረፈተ አረፋ ላይ አረፋ ዘጠነኛው ቀን ላይ ሑጃጆች የሚያሳልፉበት ስፍራ ነው። ከመካ በቅርብ ርቀት ላይ የሚገኝ የተቀደሰ ስፍራ ነው። በዛ ቀን ዱዓ ዚክር አላህን መማፀን አላህን መለማመጥ የሚወደድበት ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዙሁር ጀምሮ እጃቸውን አንስተው ዱዓ እያደረጉ ብላ እስከ መግሪብ ድረስ በሁለት እጃቸው ዱዓ እያደረጉ ግመላቸውም ላይ ቆመው ዱዓ ያደርጉ ነበርና የግመላቸው የልጓሙ ገመድ አምልጧቸው ወድቆ አንድ እጃቸው ወደ ሰማይ እንደተነሳ በሌላኛው እጃቸው ነው ያነሱት። ለአፍታ ለደቂቃ እንኳ እጃቸውን ከዱዓ ማቋረጥ አልፈለጉም። ብዙ ሰዎችን አላህ ከጀሃነም ነፃ የሚያወጣበት ዱዓ ዚክር ተደሩዕ የሚወደድበት ቀን። በእንዲህ አይነቱ ቀን አንድን የገጠር ሰው አየሁት። የቁሉ ሲል ኢላሂ ጌታዬ ሆይ አረፋ ላይ ሆኖ የዱዓው ሜዳ ላይ የዱዓው ገበያ ላይ ሆኖ አላህን ሲማጸን ኢላሂ ጌታዬ ሆይ መን አሐቁ ቢዘለሊ ወተቅሲር ሚኒ መን አሐቅ ማን ይበልጥ የሚገባው ሰው አለ ቢዘለሊ መሳሳት ወተቅሲሪ ማጉደል ሚኒ ከኔ የበለጠ ሊሳሳት የሚችል ከኔ የበለጠ ሊያጎድል የሚችል ማን አለ? ማንም የለም። ምክንያቱም ወቀድ ኸለቅተኒ ፈጥረኸኝ ሳለ ضعيفًا ደካማ አድርገ ፈጥረኸኝ ሳለ የሰውን ልጅ አላህ ደካማ አድርጎ ፈጥሮታል። እንደ ደካማ እንደፊ ልሳሳት እችላለሁ። وخلق الانسان ضعيفا تبلا يسوي له كما تدرجو تفطروال بمن بسميت ጉዳይ نفسي ያው ታሸንፈዋለች ትታገለዋለች ይታገለ ነፍሱን ያሸነፈ ይታደላል ለነፍሱ ጭርት እጅ የሰጠ ሁሌ የተሸነፈ ይዋረዳል። በሁለቱ መሃል ነው የሚኖረው፣ አንዴ በማሸነፍ አንዴ በመሸነፍ። አብዛኛውን ጊዜ ያሸነፈ ጀግና እሱ፣ አብዛኛውን ጊዜ የተሸነፈ ሰነፍ እሱ። የሰው ልጅ ሆኖ ምንም አይሸነፍ የለም። እነማ ተሸነፍኩ ብሎ እጅ ሰጥቶ እዛው መቅረት አይገባም። ወመን አሐቁ ማን ይበልጥ የሚገባው ሰው አለ ቢልዓፉ ይቅር ማለት አኒ እኔን ይቅር ማለት ሚንከ ካንተ በላይ ካንተ የበለጠ ይቅር ሊል የሚችል ማን አለ? ማንም የለም። ለምን ይቅር ባይነ ሁኔታዬን ታውቃለህ። ወዒልሙ ከቢ የእኔን ሁኔታ ማወቅህ ሳቢቅ ጥንታዊ ነው። ከድሮ ጀምሮ ሁኔታዬን ታውቃለህ። ደካማነቴን ታውቃለህ። ልሳሳት እንደምችል ታውቃለህ። ወአምሩከ ቢ ሙሒጡን ያንተ ትእዛዝህ ስራ ዙሪያዬን የከበበኝ ነኝ፣ በአንተ የተከበብኩ ነኝ። ከአንተ ትእዛዝ ውጪ መሆን አልችልም። ነገሮችን ሁሉ ያስገኘኸው የወሰንከው አንተ ነህ። ከፊት ከኋላ ያሉ ነገሮች በሙሉ ያንተ ውሳኔ ናቸው። በዚህ የተከበብኩ ነኝ እኔ። ባጠፋም ልሳሳትም በእኔ ደካማነት ነው። ብትምርም በአንተ መሐሪነት ነው። ከአንተ የበለጠ አፍ ሊለኝ ይቅር ሊለኝ የሚችል ማንም የለኝ። እኔን ይቅር ማለትህ አይጎዳህም። እኔን መቅጣትህ ስልጣንህ ላይ ስልጣን አይጨምርም። ጌታዬ ሆይ ማረኝ። ኢላሂ ጌታዬ ሆይ ለም ኡሕሲን መልካም ሥራ አልሰራሁም ሐታ አዚንተ ሊ አንተ ፈቅደህ እንጂ መልካም ሥራዬ የእኔ አይደለም ያንተ ነው። ለመልካም ሥራ ያበቃኸኝ የፈቀድከልኝ ያገዝከኝ አንተው ነህ። መልካም ሥራ እንድሠራ ስላስቻልከኝ አመሰግንሃለሁ። ጸጋውን ወደ አንተ መልሳለሁ። ወለም ኡሲ ወንጀል ደግሞም አልሠራሁም ሐታ ቀደይተ ዐለየ ዞሮ ዞሮ አንተ ወሰነኸው እንጂ። ይሄ አላህን ተባረከ ወተዓላ መማፀኛ መንገድ ነው እንጂ ምክንያት መደርደሪያ አይደለም። ሰው ወንጀል ሰርቶ አንተ ስለ ጻፍከብኝ ነው የሠራሁት እኔ ምን አገባኝ አይደለም። ወንጀል ከሠራ በኋላ አንድ ሰው ተውበት አድርጎ
ጥፋተኝነቱን አምኖ አጥፍቻለሁ፣ ሆኖም እኮ ቀደር ነው፣ እኔ ሆን ብዬ አይደለም፣ ፈልጌ አይደለም፣ አቅጄ አውጥቼ አውርጄ አይደለም፣ ጥፋቴን አምኛለሁኝ ማለት ሁለቱ ይለያያል። ብዙ ሰዎች በቀደር የሚያመካኙት ይሄን ከግምት ውስጥ አድርጎ አይደለም። ሳሰራ በፊት አቅደህ አውጥተህ አውርደህ ወንጀል ሰርተህ በቀደር ማመካኘትና ነገሩ ሆኖ ካለፈ በኋላ ተወብተህ ተጸጽተህ በቀደር ማመካኘት ሁለቱ አንድ አይደል። የኋለኛውን አደም ተጠቅመውታል። ከተወበቱ በኋላ በቀደር ማመካኘት አደም ተጠቅመውታል። ሙሳ አለይሂ ሰላም አደምን ባገኟቸው ጊዜ ሰማይ ላይ አንተ አደም፣ አንተ አደም ነህ? አዎ። አንተ ነህ ያቺን ዛፍ በልተህ ከጀነት ያስወጣህን ያስባረርከን? አንተ እኮ ያቺን ዛፍ ባትበላ ኖሮ እኛ እስካሁን ጀነት ነበር የምንኖረው ሲሏቸው፣ ሙሳ አደምን ሲወቅሷቸው አላህ በቀደረው ነገር ላይ ትወቅሰኛለህ እንዴ ብለዋቸው ሙሳ መልስ አላገኙ። ነቢ ሰላት ሰላም ፈሐጀ አደም ሙሳ፣ አደም ሙሳን አሸነፈ ብለዋል። አደም ዓለይሂ ሰላም አላህ በቀደረብኝ ነገር ያሉት መቼ ነው? ከተወበቱ በኋላ ከተጸጸቱ በኋላ አላህ ይቅርታቸውን ከተቀበላቸው በኋላ ነው። ስለዚህ ወንጀል ሰርቶ ከተወበቱ ከተጸጸቱ በኋላ አላህ የቀደረው ነገር ነው። ዞሮ ዞሮ አላህ ይማረኝ እንጂ ይቅር ይበለኝ እንጂ ማለትና ሁሌ ወንጀል እየሰሩ በወንጀል በቀደር አሳቦ ደረት ነፍቶ መኖር ሁለቱ በጣም የተራራቁ ናቸው። አጣዕቱከ ቢኒዕመቲከ፣ የታዘዝኩ ባንተው ጸጋ ነው፣ ባንተው ችሮታ ነው። ወልሚነቱ ለከ፣ ያበቃሁ ብለህ መመጻደቅ ያንተ መብት ነው። ይሄን ያደረግኩልህ እንድትታዘዘኝ መልካም ስራ እንድትሰራ ያበቃሁ እኔ ነኝ ብለህ አንተ እንደ ውለታ ብትቆጥርብኝ ያስኬዳል። ሚና ማለት ይሄ ነው። ውለታ መቁጠር መመጻደቅም ሊባል ይችላል፣ ግን ከሰዎች መመጻደቅ የተወገዘ ነው። ሚና ማለት ችሮታ፣ ትሩፋት ማለት ከአላህ የተደረገ ነገር ማለት ነው። ስለዚህ እኔ ብታዘዝህም ብሰግድ ብጾም ብቀራ እኔ በግል ችሎታዬ ብልሃቴ ያደረግኩት አይደለም፣ ባንተው ሚና ነው፣ ባንተው ችሮታ፣ ባንተው ስጦታ ነው። ወዐሰይቱከ ደግሞ አምጽሃለሁ፣ ቢዕልሚከ እያወክ ታውቃለህ እንደማምጽ። ወልሑጀቱ ለከ፣ ዞሮ ዞሮ በእነዚህ ነገሮች ሁሉ ሑጃው ማስረጃው ያንተ ነው። እኔ ተከራክሬ ማስረጃ አቅርቤ በመልካም ስራዬም የኔ ነው ብዬ በወንጀሉም ያንተ ነው ብዬ ማምለጥ አልችልም። በሁሉም ሁኔታ ላይ ሑጃ ማስረጃ ያለ አንተ ነህ፣ የምታሸንፍ አንተ ነህ። እኔ በሁሉም ሁኔታ ተሸናፊ ነኝ፣ አጥፊ ነኝ። ኸይር ስራ ሰራሁኝ፣ አንተ አግዘኸኝ ነው፣ አንተ ሰተኸኝ ነው። ወንጀል ሰራሁኝ፣ አንተው ታውቀዋለህ፣ እኔ እንደምሰራው ቀድመህ ታውቃለህ፣ ጽፈኸዋል። በሁሉም ሁኔታ ላይ ተጠያቂ እኔ ነኝ፣ ተወቃሽ እኔ ነኝ። አላህ ይወቀስ። ለምን አይባልም? ሁሉንም የሰው ልጆች ጀነት ቢያስገባ በረሕመቱ ነው ያስገባው፣ በሰዎች ስራ ሳይሆን። ሰዎች የሚሰሩት ስራ ለዱንያ ህይወታቸውን በቂ አይደለም። 60 ዓመት 50 ዓመት ያለ ረፍት ቀን ከሌሊት ዒባዳ ብናደርግ ያ የዱንያ የዒባዳችን ጀዛ ለዱንያ ህይወታችን ራሱ በቂ ዋጋ አይሆን። ለአንድ አይናችን ኒዕማ ጸጋ የ60 ዓመት ዒባዳችን በቂ አይሆን፣ ሌላው ጸጋ ይቅር ነው። ስለዚህ እኛ የምንሰራው ስራ ለጀነት የሚያበቃ አይደለም፣ እንደው ኢማኑ መሰረቱ መገኘቱ እንጂ ስራችን ለዚሁ ለዱንያ አላህ ለሰጠን ኒዕማ ክፍያ ሆኖ ሊበቃ ሊሸፍናቸው። ስለዚህ መልካም ስራ ሰራሁኝ ካንተው እኔ ልመጻደቅ እንዲያድርጌ ልል አልችልም። ይሄ ስሜት ውስጣችን ላይ መኖር አለበት። ፈኽር ውስጥ ዑጅብ ውስጥ እንዳንወድቅ እንዳንገባ፣ እኔ በየጊዜው ሐጅ ዑምራ አደርጋለሁኝ፣ ይህን ያክል ኸይር ስራ ሰርቻለሁኝ ኢላክር ያለን ስንዘረዘር አላህ ላይ መን ማድረግ አላህ ላይ መመጻደቅ የሰሩትን መልካም ስራ አብዝቶ እያዩ ያጠፉትን ጥፋት መዘንጋት ለዑጅብ በሽታ ይዳርጋል። ዑጅብ ደግሞ መልካም ስራን ያበላሻል። ይሄው ደርስ ላይ እንዳሳለፉ ፈአስአሉካ እጠይቅሃለሁ ቢውጁብ ሑጀቲካ ያንተ ሑጃ ያንተ ማስረጃ ጽኑ በመሆኑ አሸናፊ በመሆኑ ወንቂጣኢ ሑጀቲ የእኔ መከራከሪያ ደግሞ ውድቅ በመሆኑ እጠይቅሃለሁ። ምን ማለት ነው ይሄ? በአንተ ሀያልነት ቻይነት፣ በእኔ ደካማነት እጠይቅሃለሁ። ወፈቅሪ ኢለይከ ወደ አንተ ከጃይ በመሆኔ እጠይቅሃለሁ። ወግናከ አንኒ አንተ ደግሞ ከእኔ የተብቃቃህ በመሆንህ እጠይቅሃለሁ። ምን እንደምጠይቅህ ኢላ ማ ገፈርተሊ ወረሒምተኒ እንድታዝንልኝ እንድትምረኝ እጠይቅሃለሁ። በእነዚህ ነገሮች ይሆነም። ይሄ አንድ የተወሱል አይነት አሰሉካ ቢውጁቢ ሑጀቲክ ያንተ ሑጃ ያንተ ንግግር ያንተ ውሳኔ ዋጅብ ነው፣ ጽኑ ነው፣ የሚሆን ነው።
ይግባኝ ማይጠየቅ ማይሻር ነው። ወንቅጣዕ ሁጀቲ፣ እኔ ምንም ማስረጃ ያለኝ ቢመስለኝ መከራከሪያ ባቀርብ የሆነ ሰዓት ላይ መከራከሪያ ያበቃል፣ አሳማኝ አይሆንም። የሰው ልጅ ተከራክሮ አላህን ማሸነፍ አይችልም፣ ተከራክሮ መላኢካን ማሸነፍ አይችልም። ምንም እንኳ የሰው ልጅ ተከራካሪ ቢሆን አካላቱ ሁሉ ይመሰክሩበታል። ከክርክሩ ብዛት የመጣ አፉ ታሽጎ ሌላ የሰውነት አካላቱ ይመሰክሩበታል፣ መላኢኮች ይመሰክሩበታል። ከሆኑም ጋር ይከራከራል ራሱን ለማዳን። እስከዛም ሄዶ ግን መጨረሻ ላይ ይሸነፋል። አልየውመ ነኽቲሙ ዓላ አፍዋሂሂም ወቱከሊሙና አይዲሂም። ምላሱ ሁሉን ነገር ሲያስተባብል አላህ ምላሱን አሽጎት አካላቱ ይመሰክሩበታል ብሏል ነቢ ሰላቱ ወሰላም። ቁርአን ላይ ተጠቁሟል። መጨረሻ ላይ ምላሱ ታሽጎ አካላቱ ሲመሰክሩበት ዞር ብሎ ከተፈረደበት በኋላ ምን ነክቷቸው ነው ብሎ ምላስ አካላትን ይወቅሳል። ወአንኩና ኩንቱ ኡካፊሕ እናንተው በእሳት እንዳትለበለቡ ብዬ ነበር እኮ መከላከልላችሁ ይላቸዋል ምላስ አካላት። ይሄኔ አካላት ለምላስ መልስ ይሰጡታል። አንጠቀና አላሁ አለዚ አንጠቀ ኩለ ሸይ የሰራነውን ሁሉ ወንጀል እንድንናገር ያደረገን ሁሉን ነገር የማናገር አቅም ያለው አላህ ነው፣ እኛ አይደለም የተናገርነው፣ አላህ ነው ያናገረን ይላል። እስከዚህ ድረስ የሰው ልጅ ከራሱ ቅጣትን ለመከላከል የሚያቀርበው ሁጃ መከራከሪያ ውድቅ ይደረጋል። መጨረሻ አላህ ላይ ማንም ድል ማድረግ አይችልም። አላህ ደግሞ ያለ አግባብ ማንም ላይ አይፈርድም። ወፈቅሪ ኢለይከ ወግናከ አንኒ ወደ አንተ የመከጅል በመሆን እኔ አንተ ደግሞ ከእኔ የተብቃቃህ በመሆንህ እጠይቅሃል። አላሁመ ኢኒ አስአሉከ ቢዒዝከ ወዱሊ ወግናከ ወፈቅሪ። ይሄ የደጋ ቀደምቶች ዱዓ የተብቃቃህ ከማንም ምንም የማትፈልግ በመሆንህ ይሄ የእሱ ሙሉነት ነው፣ ትልቅነት ነው። ወፈቅሪ እኔ ደግሞ ድሃ በመሆኔ ከአንተ ከጃይ በመሆኔ ቢዕዝከ በአንተ ሀያልነት አሸናፊነት ወዱሊ በእኔ ደካማነት ወራዳነት እጠይቅሃለሁ። እኔ ደካማ ነኝ የተዋረድኩ ነኝ፣ አንተ ነህ ቀና የምታደርገኝ። እኔ የተራብኩ ነኝ የተቸገርኩ ነኝ ጎደሎ ነኝ፣ አንተ ነህ ሙሉ የምታደርገኝ። በዚህ ይሁንብህ ይባል። የአላህን ሙሉነት የእኛን ደካማነት መግለጽ ተወሱል ይባላል። ተወሱል ሱኒ የሚጠቅም የሰማይን በር የሚያስከፍት ተወሱል። በዚህ ጠይቀሃለሁ እንድትመረኝ ማረኝ ይባል። እኛ ዝቅ ስንል አላህን ከፍ ስናደርገው አላህ ተባረከ ወተዓላ ዱዓችንን ይሰማል። ኢላሂ ጌታዬ ሆይ አንተ ኡንሱል ሙእነሲነ ሊአውሊያኢክ አንተ ኡንሱል ሙእነሲነ ሊአውሊያኢክ ጭርታ ባዶነት ተወግዶላቸው ሁሌ ያለ ብቸኝነት ያለ ባይተዋርነት የሚኖሩ ሰዎች አጫዋቻቸው አንተ ነህ። ብቸኝነትን ጭርታን የምታስወግድላቸው አንተ ነህ። ከዙሪያቸው ብዙ ሰው ያለ ብቸኝነት ተሰማኝ ባዶነት ተሰማኝ ብዙ ሰዎች አሉ። በተቃራኒው ደግሞ ብቻቸውን ሆነው ሙሉነት የሚሰማቸው ሰዎች አሉ። ባይተዋርነት ማይሰማቸው፣ ብቸኝነት ማይሰማቸው፣ ማያዝኑ፣ ማይተክዙ፣ ማይጨነቁ፣ ማይረበሸዋል። እነዚህ ሙእነስ ይባላል። ብቸኝነት ማይሰማቸው ሁሌ ከዙሪያቸው ረዳት ደጋፊ እንዳለ አይነት ስሜት የሚሰማቸው የእንደዚህ አይነት ሰዎች ኡንሳቸው አንተ ነህ። አጫዋቻቸው በጎናቸው የምትሆን ህይወታቸው የምታሞቅላቸው አንተ ነህ። ወአቅረቡሁም ቢልኪፋይ በመቻል በማገዝ በመጦር በመርዳት ከማንም በላይ የሰዎች ቅርብ አንተ ነህ። ኢላ መን ተወከል አለይክ ለተመካበህ ሰው አንድ ሰው በአላህ ከተመካ ወደ አላህ ከተጠጋ ጠዋሪ ቀባሪ ጠባቂ መጋቤ አላህ ነው ካለ አላህ ወደ እሱ ቅርብ ይሆናል። ልጁ ዘመዱ ገንዘቡ ስልጣኑ ከሚጦረው ከሚሸከመው በላይ አላህ ይጦረዋል፣ አላህ ይንከባከበዋል። ኪፋያ ማለት ይሄ የሚያስፈልገው ነገር ሁሉ በቅቶ ማኖር ማለት ነው። ስትታመም ይፈውሰሃል፣ ስትቸገር ይረዳሃል፣ ስትወድቅ ያነሳሃል፣ ስትሳሳት ይመልሰሃል። ያለ ገንዘብ ያለ ስልጣን ያከብረሃል። በቃን ማለት ነው። ይሄ ነው ኪፋያ የሚባለው። ለዚህም ነው በየጊዜው ከቤት ስንወጣ ቢስሚላህ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ እንድንል የታዘዘ። ማንኛውም ሰው ከቤት ሲወጣ ይሄን ዝክር ካለ ቢስሚላህ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ካለ ሸይጣን ወደ እሱ ሲመጣ ሌላኛው ሸይጣን ዞር በል ወደ እሱ መሄድ አትችልም፣ ከይፈ ቢከ ቢረጁሊን ቀድ ሁድየ ወኩፍየ ወውቅየ ያለ ይከላከልለታል ተብሎ አንተ ቤት በኩል መተህ ጥቃት ልታደርስ ትችላለህ። በአላህ የተመካና አላህ የጠበቀው አላህ የመራው
አላህ የበቃው የሆነን ሰው እንዴት አድርገህ ልትነካው ልታጠቃው ትችላለህ? ሌላ ሰው ፈልግ ይለዋል ተብሏል። ሸይጣን ለሸይጣን ይሄ አላህን ተባረከ ተዓላ መመኪያ የማድረግ አንድ ትሩፋት ነው። ስንቶቻችንን ከቤት ስንወጣ ይሄን አስታውሰን በልብም ባንደበትም እንለው። ሰዎች ከቤት ሲወጡ ትዝ የሚላቸው ጫማቸው፣ ትራንስፖርታቸው፣ የሚሄዱበት ጉዳይ ነው። ጉዳዩ በእጁ ያለውን አላህን ገና ከቤት ስንወጣ ባንተ ተመክቻለሁ፣ ጉዳይን ላንተ ሰጥቻለሁ ብለን በአደበሱና ከቤት ይወጣን እንደሆነ አላህ ተባረከ ወተዓላ ጉዳዮቻችን ሁሉ ይበቃናል፣ ያሳምርልናል። ቱሻሂዱሁም ፊ ሰራኢሪሂም የወልዮችህን የአውልያዎችህን የወዳጆችህን ሚስጢራቸውን ታያለህ፣ በግል በሚስጢር ዒባዳቸው ውስጥም ታያቸዋለህ። ቱሻሂዱሁም ፊ ሰራኢሪሂም በሚስጢር ዒባዳቸው ውስጥ ሆነው ወልዮችህን ታያለህ፣ ውስጣቸውን ታውቃለህ። ወተጠሊዑ ዐላ ዶማኢሪሂም ዶሚራቸው ልባቸው ውስጥ ያለውን የደበቁትንም አንተ ታውቃለህ። ከአንተ የሚደበቅ የሚሸሸግ ነገር የለም። ከእነሱ አድርገኝ ማለት ነው። አላሁማ ጌታዬ ሆይ ወስሪ ለከ መክሹፍ የእኔ ሚስጥር አንተ ዘንድ ግልጥ ነው። ከአንተ የሚደበቅ ሚስጥር ሆኖ የሚቀር ነገር የለም። ወአነ ኢለይከ መልሁፉን እኔ ደግሞ ደንግጬ ወደ አንተ ምሸሽ ነኝ። ሳዝን ስተክዝ እምሮጠው የምሸሸው ወደ አንተ ነው። ፈኢዛ አውሐሸትኒ ዝኑቡ ወንጀል ብቸኝነት እንዲሰማኝ ፍርሃት እንዲሰማኝ ሲያደርገኝ አነሰኒ ዚክሩካ አንተን ማውሳቴ ዚክር ማለቴ ጭርታውን ብቸኝነቱን ያስወግድልኛል፣ ያጫውተኛል። ወኢዛ አሰመት አለየ ልሁሙም ሀምገም ሀሳብ ጭንቀት ሲወረኝ ሲቆጣጠረኝ ውስጤን ሲሞላው ለጃእቱ ኢለይከ ወደ አንተ እጠጋለሁ፣ ወደ አንተ እሸሻለሁ። ዒልመን ሚኒ ውስጤ ላይ እማውቀው እውቀት ስላለ ቢአነ አዚመተሃ የነገሮች ሁሉ ልጓም መቆጣጠሪያው ቢየደይከ በአንተ እጅ መሆኑን ስለማውቅ ወመስደረሃ ምንጩ ዐን ቀዷኢከ ወቀደሪክ ከአንተ ቀዷና ቀደር የመነጨ መሆኑን ስለማውቅ ችግሮች ሁሉ ሲገጥሙኝ ወደ አንተ ነው ሸሸው፣ ወደ አንተ ነው ዞረው። ይሄ የሙእምን ልብ ነው፣ የሙእምን ስራ ነው፣ የሙእምን ተግባር ነው። ችግሮች ሲገጥሙን መሸሽ መደንገጥ መሮጥ ያለብን ወደ አላህ። በመጨረሻ ትዝ የሚለን አላህ መሆን የለበትም። ከማንም በፊት ቀድሞ ትዝ ሊል የሚገባው አላህ። ጉዳያችንን የምናስጠጋው ችግራችንን የምንዘረዝረው ደካማነታችንን መፍትሄ ማጣታችንን የምንነግረው ቀድሞ ለአላህ ሊሆን ይገባው። ከዛ በኋላ ዱዓውን ከጨረስን በኋላ ተወክሉን አላህ ላይ ካቆምን በኋላ ሰበብ ሊሆን ይችላል ያልነውን ነገር አላህ ካገራልን ብለን መሞከር ችግር የለም። አላህ ተባረከ ወተዓላ ደካማነታችን ያውቃል፣ ሲራችንን ያውቃል። በአፋችን ዱዓ ብናደርግም ልባችን ውስጥ የተደበቀ አላህ የሚጠላው ነገር ካለ ዱዓ ማድረጉ ቃላት መሸምደዱ ዋጋ አይኖረው። ወአነ ኢለይከ መልሁፉን ሰው ችግር ሲገጥመው ሲደነግጥ ልቡ ሲሰበር ሐዘኑን መግለጽ ያለበት ለአላህ ኢነማ አሽኩ በሲ ወሑዝኒ ኢለላህ። ለሀፍ ማለት ሑዝን ማለት ፈጃዕ ማለት የውስጥ የልብ መሰበር የልብ መታመም ማለት ነው። ፈጃዕ ማለት ሙሲባዎች፣ አደጋዎች፣ ችግሮች ሲበዙ ሲደራረቡ ደካማውን የሰው ልጅ ቀልቡን ሊሰብሩት ይችላል። ነገር ግን ትልቅ ሀሳብ መከራ አለብኝ ብለን ከምናስበው በላይ ትልቅ የሆነ ምንም አይሳነው ጌታ አለልኝ ልንል ይገባል። ይሄ የቂን ውስጥ ላይ የሚኖረው በሰላም ጊዜ አላህን ካወቅን ነው። በሰላም ጊዜ ዘውትር አላህን የማያውቅ ሰው ትንሽ ሙሲባ የሚያደርገውን ታሳጣዋል። ሶላት የሚሰግድ እያከ ናዕቡዱ እያከ ነስተዒን የሚል ትንሽ ሙሲባ ስደርስበት ሙሲባን መቋቋም አቅቶት እያከ ናዕቡዱ እያከ ነስተዒንን ረስቶት ወደ ጠንቋይ ቤት ይሮጣል፣ ወደ ሐራም ይሮጣል። የዱንያን ፈተና መቋቋም አቃተኝ ብሎ የድሮ የመጀመሪያ መርሁን አቋሙን ይተዋል። ሐራም ነው ብሎ ሲያምን የነበረውን ነገር ወደ ማድረግ፣ ዋጅብ ነው ብሎ ሲያምን የነበረውን ነገር ወደ መተው ይሄዳል። ይሄ ወደ አላህ ፈዘዕን መደንገጥን ወደ አላህ መሮጥን አላህ አለኝ ማለትን ሲያጡ የሚመጣ ችግር። ወንጀል ሲበዛም ተስፋ መቁረጥ አይገባም። ወንጀል ምንም ቢረብሽም መድኃኒት አለው፣ ተውበት፣ የአላህ ምህረት። ወኢዛ አሰመት አለየ ልሁሙሙ ለጃእቱ ኢለይከ። አሰመት ማለት ኢጅተማዐት ማለት ሀም ሀሳብ ጭንቀት ወንጀል ሲከመርብኝ
ውስጤን ሲሞላው አካሌን ሲቆጣጠረው ማሰብ ሲያቅተኝ ስጨነቅ ስረበሽ ለጃእቱ ኢለይካ ወደ አንተ እጠጋለሁ። ሰዎች ብዙ ጊዜ ሲረበሹ ሲጨነቁ ምድር ስተባቸው የውስጣቸውን ብሶት ሐዘን ለሚወዱት ሰው ይተነፍሳል። ይሄ በመሰረቱ ወንጀል አይደለም እንደ ሰበብ ከተጠቀሙት። ከዚያ በፊት ግን አላህን ተባረከ ወተዓላ ማስታወስ፣ ችግርን ለአላህ መንገር ይገባል። ያን ከማድረግ ጋር የውስጥን ብሶት ማውጣቱ መናገሩ ውስጥን ነዳ ስለሚያደርግ ችግር የለውም። በሸክዋ መልኩ ሳይሆን በማማረር መልኩ ሳይሆን በማማከር መልኩ አስፈላጊ ሆኖ ሲገኝ ወዳጅን፣ ዘመድን፣ አዋቂ አስተዋይ የሚባለን ሰው ችግርን ቢነግሩ ችግር የለም። ግን የአላህን ቀደር በመጥላት መልኩ በመበሳጨት ተስፋ በመቁረጥ መልኩ መሆን የለበት። ከእኔ ይሻላል የምንለውን ሰው የተሻለ ሀሳብ ይሰጠኛል፣ አሊያ ደግሞ ምስጢሬን ይጠብቅልኛል፣ ስናገር ይቀለኛል ተብሎ መናገር ችግር የለም። ነገር ግን በዚህ መሀል ብሶት፣ ተስፋ መቁረጥ፣ አላህ ማማረር መኖር የለበትም። ለዚህም ነው ሐኪም ቤት ተኬዶ የሚሰማውን ህመም ለሐኪም መናገር ይቻላል። ለጤና ባለሙያ ችግርን መናገር ሸክዋ ውስጥ አይገባም። ግን አልሐምዱሊላህ አልሐምዱሊላህ እያል መሀል መሀል ላይ አላህን ማመስገንን ጣል ያደረገበት መሆን አለበት፣ አላህን ማማረር እንዳይሆን። ነገር ግን ምንም ለማይጠቅም ለማይረባ ደካማ መክሉቅ ያውም አላህን መክሰስ በሚመስል መልኩ አዛኙን ረሒሙን አላህ ጨካኝ ለሆነው ለሰው ልጅ ሄደህ ትከሰዋል አይሆንም። ችግርን ለአላህ መንገር፣ ሀም ገመን በስጁድ መተንፈስ በላጭ። ወደ አላህ ከወሰዱት ከምንጩ አላህ ተባረከ ወተዓላ ነቅሎ ያስወግደዋቸው። ወደ ሰው ከወሰዱት ጊዜያዊ መተንፈሻ ካገኘ ነው። ምናልባት የምትነግረው አካል ጠላት ሊሆን ይችላል፣ ደስ ይለዋል፣ የበለጠ ደካማ ጎንህን ያውቅበታል። ስለዚህ ግንኙነታችን ከሀያሉ ከአርሹ ጌታ ጋር ሊሆን ይገባል። ወሊባዕድህም ከቀደምቶች አንዳንዶች ዱዓ አላቸው። ምን አይነት ዱዓ? አላሁመ ኢነ እስቲግፋሪ ለካ፣ ጌታዬ ሆይ አንተን ምህረት መጠየቄ መዐ ኢስራሪ ወንጀል ላይ ከመጽናቴ ጋር የሙጥኝ ከማለቴ ጋር አንተን ማረኝ ማረኝ እስተግፍሩላህ ማለቴ ለሉእሙን ደናአ ነው፣ ኹብት ነው፣ ወራዳነት ነው። ሉእም ማለት ደናአ ማለት ክብርን አለመጠበቅ የተዋረዱ መሆኑ። ወንጀል ላይ ጸንቼ ከዛ ወንጀል ሳልወጣ ዝም የእስተግፍሩላህ እስተግፍሩላህ ማለት የትልቅ ሰው ሥራ አይደለም። ወኢነ ተርኪል እስቲግፋር በተቃራኒው ደግሞ እስትግፋር ማድረግን ማረኝ ማለትን መተዌ ቢልመዓሱ መዓሲዐቲ ረሕመቲ ረሕመትህ ሰፊ ከመሆኑ ጋር እኔ ማረኝ ማለቱን መተዌ ለዐጅዙን ስንፍና ደካማነት። በሁለቱ መሃል መንገድ ፈልገህ ተከተል ማለት ወንጀለኛ ነኝ ብለህ እስትግፋር ማተተው አላህ መሃሪ ነው ብለህ በወንጀል ጭቃ ውስጥ እግርህ ተይዞ እጅህ ተይዞ በአፍህ ብቻ አስተግፍሩላህ አስተግፍሩላህ ትበል። መስፈርቱን አሟልተህ ሸርቱን ጠብቀህ ምህረት ጠይቅ። አተር ላይ እንደተነገረው አንድ ሰው ወንጀሉ ላይ ሆኖ አስተግፍሩላህ ሲል ጌታዬ ሆይ ማረኝ ሲል ቀድመህ ከወንጀሉ ራቅና እምርሃለሁ የሚል መልስ ይሰማል ተብሏል። ቀድመህ ከወንጀሉ ውጣና ማረኝ በል ከዛ እምርሃለሁ የሚል መልስ ይሰጠዋል ተብሏል። እስትግፋራችን የጨዋታ መሆን የለበት፣ ለማታለል መሞከር የለብን። ምን ሸውደው ራሳችን። አንድ ሰው በትክክል እስትግፋር አድርጎ እስትግፋሩ ግቡን የሚመታው የተውበትን መስፈርት ስናሟላ ከወንጀሉ ስንወጣ፣ ሁለተኛ አልመለስም ስንል፣ ለምን ሰራሁት ይህ አይገባም ነበር ስንል እንጂ ሙሉ ልባችን እዛው የወንጀሉ ቃል ኪዳን ላይ ጸንቶ ከወንጀል ጋር ቃል ኖሮት ልቡ የወንጀልን ጡጦ ሳይለቅ አካላቱ ከወንጀል ቆሻሻ ሳይላቀቁ ሳይጸዱ አስተግፍሩላህ አስተግፍሩላህ ማለት ሀዳ ሉእም ደናህን ኹብስ ነው፣ የውስጥ ቆሻሻነትን ወራዳነትን ያሳይ። ማን ላይ ነው እየቀለድን ያለው? አንድን ሰው እየሰረከው በዛው ይቅርታ አትለው። ከኪሱ ብር የወሰድክ ይቅርታ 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 አት የወሰድከውን ብር መልሰህ ጥፋተኝነትን አምነህ ቢያንስ ወስጃለሁኝ ርቦኝ ስለነበረ ነው ይቅርታ አደርግልኝ ካሁን በኋላ አልደግመን ብለህ ይቅርታ በትለው ይቅርታ ሊደረግልህ ይችላል። እዛው ሰውን በጥፊ መላልሰህ የመታ ወስደህ ይቅርታ አትለው። ከኪሱ ብር ደጋግመህ እያወለቅህ ይቅርታ አትለው።
ቀድመህ የወንጀሉን አስከፊነት አውቀህ ታቅበህ ከወንጀሉ ርቀህ ይቅርታ ትላለህ። እስትግፋር ትልቅ የሆነ የአላህን ተባረከ ወተዓላ ረሕመት የምናገኝበት መንገድ ነው። ግን እስትግፋሩ የምላስ ብቻ መሆን የለበትም። የብዙዎቻችን እስትግፋሩ ራሱ እስትግፋር ያስፈልገዋል። የብዙዎቻችን እስትግፋሩ ራሱ ሌላ እስትግፋር ያስፈልገዋል። ከልብ የመነጭ አይደለም፣ ቦታውን የጠበቀ አይደለም። እየዋሹ አስተግፍሩላህ የሚሉ ሰዎች፣ እያሙ አስተግፍሩላህ ተራ ወሬ ሆኗል። ስለዚህ ሰማይ ላይ ያን ያክል ቦታ አይሰጠውም እንዲህ አይነቱ እስትግፋር። ከም ተተሐበቡ ኢለያ፣ ስንትና ስንት ጊዜ ነው እኔ እንድወድህ የምታደርገው? ቢኒዓሚ፣ በጸጋዎች የተለያዩ ጸጋዎችን እየሰጠህ የተለያዩ መልካም ነገሮችን እያደረግከልኝ እንድወድህ እያደረግከ ነው። አንተ ወአንተ ገኒዩን አንኒ፣ አንተ ከእኔ የተብቃቃህ ከመሆንህ ጋር፣ ከእኔ ምንም የማትፈልግ ከመሆንህ ጋር፣ እኔ የማላስፈልግህ ያለ እኔ መኖር የምትችል ከመሆንህ ጋር እኔ እንድወድህ የሚያደርጉ ብዙ ነገሮችን ታደርግልኛለህ። በየጊዜው ፈጥረኸኛል፣ ሙሉ አካላትን ሰጥተኸኛል፣ አካላቴን ጠብቀህልኛል፣ አብልተኸኛል፣ አጠጥተኸኛል። የተለያዩ ሰዎች ያላገኟቸው ኒዕማዎችን ሰጥተኸኛል። ይሄ ሁሉ አንተ የሰጠኸኝ ኒዕማ ነው። መስጠት ደግሞ ያስወድዳል። ሰዎች መልካምን ነገር ያደረገላቸውን አካል ይወዳሉ፣ ማንም ይሁን ማን። ለዚህ ነው ከቀደምቶች ዱዓ አንዱ አላሁመ ላ ተጅዓል ሊፋጅሪን ዓለየ የዳ፣ አላህ ሆይ ፋጅር ለሆነ አንተ ለምጠላው ለሙጅርም ሰው እኔ ላይ ውለታ አታድርግለት፣ ልቤ እንዳይወደው ይሉ ነው። ሙጅርም የሆነ ፋጅር የሆነ ሰው እኔ ላይ ውለታ እንዲውል አታመቻች መንገድ ነው። ሙጅርም የሆነ ፋጅር የሆነ ሰው ለእኔ የሆነችን መልካም ነገር አድርጎ ሳላውቀው ልቤ እንዳይወደው፣ ያንተን ጠላት ልቤ እንዳይወድሉ ነው። አላህ ተባረከ ወተዓላ ለባሮቹ ብዙ ኒዕማ ሰጥቷል። በዛ ኒዕማ ልክ ልባችን ሊወደው ይገባል። ልባችን ደግሞ ሲወደው አካላችን ሊታዘዘው ይገባል። የእሱ ኒዕማ እየበላን፣ የእሱ ኒዕማ እየጠጣን፣ የእሱ ላይ አየር እየተነፈሰን፣ በእሱ ምድር እየኖረን፣ በየጊዜው ዝናቡን ያዘንብልን፣ አፊያውን እየሰጠን፣ ልጁን እየሰጠን ማንወደው ከሆነ ትልቅ አደጋ ነው። ቀልባችን ደረቅ ነው። ውለታ ቢስ ነን። ብዙ ጊዜ ሰዎች በህይወታቸው መቼ የማረሳው ሰው ትልቅ ውለታ ያዋለልኝ ሰው ያሉ ሰው ይዘረዝራሉ፣ ማስታወሻ ላይ ጽፈው ያስቀምጣሉ፣ ለልጃቸው ያወርሳሉ። እገሌ ትልቅ ሰው ነው፣ እገሌ ትልቅ ሰው ናት፣ እንዲህ አድርጎልኛል። ምን አድርጎልን? የሆነ ጊዜ ላይ ታሞ አሳክሞት የሆነ ዱንያዊ ትንሽ የውለታ ውሎለት ነው። ታዲያ እጅግ በጣም ትንሽን ነገር ያውም አላህ ሰበብ አድርጎት ያደረገልንን ሰው እድሜ ልካችንን ምንወደው ምናደንቀው ከሆነ ምናከብረው ከሆነ ተቆጥሮ ማያልቅ ኒዕማ የሰጠን አላህን ዱንያ አኼራን የሚያስተካክልም የሚያበላሽም የሆነውን ማስተካከልም ማበላሸት የሚችለውን አላህን እንዴት በጠቀው አንወደውም፣ እናመሰግነው። ወከም አተበገቡ ኢለይክ፣ አላህ ስንት ነገር የሚያደርግልን ያውም ከእኛ ምንም ፈልጎ አይደለም። ወአንተ ገኒዩን አኒ፣ ከእኔ የሆነ ነገር ፈልገህ ሳይሆን ከእኔ የተብቃቃህ ከመሆነህ ጋር ባታደርግልኝ፣ እኔ እምቢ ብለህ ባመፀህ የሚጎድልበት ነገር የለም። ልታደርግልኝ ጥሩ ሰው ብሆንልህ የምጨምርልህ ነገር የለም። የሰዎች መስተካከል ጥቅሙ ለራሳቸው፣ የሰዎች መበላሸት ጉዳቱ ለራሳቸው። እዚህ አላህ ከእኛ ምንም የማይፈልግ ከመሆኑ ጋር በየጊዜው ኒዕማ ይሰጠናል፣ ጸጋ ይሰጠናል። እነዚህ ኒዕማዎች እንድንወደው ሊያደርጉን ይገባ ነበር። ውዴታችን ደግሞ የሚገለጠው በተግባር መሆን ነበረብን፣ በመታዘብ ወከም አተበገቡ ኢለይከ፣ እኔ ደግሞ በተቃራኒው ስንትና ስንት ጊዜ ነው እንድጠላኝ የማደርገው? ቢልመዓሲ፣ ወንጀሎችን በመስራት ወአነ ኢለይከ ፈቂሩ፣ እኔ ወደ አንተ ከጃይ ከመሆኔ ጋር፣ ከአንተ ጠባቂ ከመሆኔ ጋር፣ ያለ አንተ መኖር የማልችል ከመሆኔ ጋር ስንትና ስንት ጊዜ ነው ወንጀል እየሰራው እንድጠላኝ የማደርገው? አንተ ደግሞ ስንትና ስንት ጊዜ ነው እንደወደህ የምታደርገው ኒዕማ በመስጠት? አንተ ከእኔ የተብቃቃህ ከመሆነህ ጋር፣ እኔ ደግሞ ከአንተ መቼም መብቃቃት የማልችል ከመሆኔ ጋር ስንቴ አስቆጣሃለሁ? ስንቴ የከለከልከኝን እደፍራለሁ? ይህም ልክ እንደ ፊተኛው ራስን ዝቅ ማድረግ፣ ራስን መውቀስ። አላህ ተባረከ ወተዓላ ከእኛ ውጪ ብዙ ባሪያዎች አሉት፣ ምንም አናጎድልበትም። እኛ ደግሞ ያለሱ ማንም የለን። ያለ አላህ ተባረከ ወተዓላ ሊጠብቀን ሊረዝቀን ጀነትን ሊወፍቀን የሚችል ማንም የለን። ስለዚህ ለእኛ አላህ ብቸኛ አምላካችን ብቸኛ አለኝታችን ነው።
እሱ ግን ከእኛ ውጪ ብዙ ባሪያዎች አሉት። ወይን ተተወለው የስተብድል ቀውመን ገይረኩም ثم لا يكونوا አምታለኩም የታዘዛችሁትን ከመፈጸም የተከለከላችሁትን ከመራቅ ወደ ኋላ ያላችሁ እንደሆነ አላህ እናንተን ዞር አድርጎ ሌላ ፍጡር ይተካል፣ ከዛ በኋላ እንደናንተ አይሆኑም ታዛዦች ይሆናሉ ይላል። ስለዚህ ይሄ ሁሌ ራሳችንን የምንወቅስበት ራሳችንን የምንጠይቅበት ጉዳይ ሊሆን ይገባል። አላህ ከእኔ የተብቃቃ ከመሆኑ ጋር ሁሌ ኒዕማውን ወደ እኔ ያጎርፋል፣ ያዘንባል፣ እንደወደው የሚያደርጉ ነገሮችን ያደርግልኛል። ብወደው ብታዘዘው ባከብረው ምንም የማይጠቀም ከመሆኑ ጋር እኔ መነክቶኝ ነው ታዲያ በየጊዜው እሱ እንዲጠላኝ የሚያደርግን መጥፎ ስራ ምሰራው ከእሱ ተብቃቅቼ መኖር የማልችል ከመሆኔ ጋር እንደዚህ አይነት ተበርዑዎች፣ እንደዚህ አይነት ውዳሴዎች፣ ተማጽኖዎች ደጋግመን በሰማናቸው ባነበብናቸው ቁጥር ልባችን ውስጥ የሚፈጥሩት ተጽዕኖ ይኖራል። እስካሁን ያልናቸውን ሁሉ ሁላችንም የማሐፈዙ አቅም ላይኖረን ይችላል፣ የማሐፈዝ ግዴታም ላይኖርብን ይችላል። የቁርአን የሐዲሱ ዝክር ከዚህ ሊያብቃቃን ይችላል። ግን ቁርአን ሐዲስን የተረዱ የተገበሩ ሰዎች ዱዓ ነው፣ ዝክር ነው፣ ውዳሴ ነው፣ ተማጽኖ ነው። እንዲህ አይነቱን ደጋግመን መስማቱ ልብ ውስጥ ይቀራል። እኔ የማሐፈዝ ችሎታ የለኝ ዝም ብዬ ብሰማው ባነበው ምን ያደርግልኛል አትበል። አንድ ስታነበው ሁለት ሶስት የስሰማው አንድ ትይዛል፣ ሁለት ትይዛል፣ ሶስት ትይዛል። ዋናው ቃሉን መያዙ አይደለም፣ ሀሳቡን መያዙ ነው፣ መልእክቱን ውስጥህ ላይ ማኖሩ ነው የሚፈለግ። ከዛ በኋላ በራስህ ቋንቋ ግለጥ፣ በራስህ አገላለጽ ግለጥ። አላህን ተማጸንበት። ዒልም ላይ፣ ምክር ላይ፣ ተግሳጽ ላይ፣ መውዒባ ላይ የሚባለው ይሄ። ብዙ ሰዎች እኔ ምንም የሚይዝ ልብ የለኝም፣ በቀኝ ሰምቼ በግራ ፈሳለሁ፣ ሰዓቴን ለምን አባክናለሁ የሚሉ ሰዎች አሉ። ይህ ስተት አላዋቂነት እያደረ እያደረ እየተደጋገመ ውስጥህ ላይ በሂደት ለውጥ ይኖረዋል፣ ተጽዕኖ ይኖረዋል። ልክ እንደ ምግብ የሆነችን ጉርሻ አንስተህ ብትጎርስ አንዴ እንደ ጎረስኩ አይደለም ሰውነትህ ላይ ለውጡ የምታየው። ቁርስ የበላኸው፣ ምሳ የበላኸው፣ እራት የበላኸው፣ ዛሬ የበላኸው፣ ነገ የበላኸው፣ አንዴ የበላኸው፣ ሁለት የበላኸው ተደማምሮ ነው ሰውነትህን የሚያቆመው። መከፋፈል ባለበት መልኩ ሰውነትህ ላይ አቅም ሆኖ የሚገነባውን የሰውነት አካል ተበታትኖ ይገነባል። አሁኑኑ አንድ ፍሬ ብስኩት ጎረስኩና ለውጡን አላየውም ብለህ መብላትን አትተው። ትጠቅመኛለች ብለህ አንድ ፍሬ ቴምር ትመጣታለህ። አንድ ፍሬ ከረሜላ ምግብ ይጠቅመኛል ብለህ ትመገበዋል። በሆነ መልኩ ግን ሰውነት ላይ ተጽዕኖ አለ። ተጽዕኖ ባንዴ አይታየም። ዒልምም እንደዚሁ ነው፣ ምክርም እንደዚሁ ነው፣ ዱዓም እንደዚሁ ነው፣ ውዳሴም እንደዚሁ ነው። ከቃሉ ይልቅ ውስጥህ ላይ የሚዘራው የሚያሰርጸው መልእክት ማንነትህን እንድታይበት ማድረጉ ትልቁ ነገር የሚፈልገው ይሄ ቃል እኮ አይደለም የሚፈልገው። አንዳንድ ኪታቦች ራሱ አሉ አዱዓ ወል ሙስተጃብ ይሉ ሙስተጃብ የሆነ ዱዓ። ሙስተጃብ እኮ የሚያደርገው ቃሉ አይደለም ስተት ነው። ሙስተጃብ የሚያደርገው ከቃሉ በፊት ያንተ ልብ፣ ያንተ እምነት፣ ያንተ አቋም። ያን ዱዓ ትተኸው አንተ በራስህ ቋንቋ ዱዓ አድርግ። ትናንት ከትናንት ወዲያ ብለናል። አንዳንድ ምንም የማያውቁ አባቶች፣ እናቶች፣ ትልልቅ ሰዎች የሚያደርጉት ዱዓ ልብህን ክፍል አድርጎ ይገባል። ልብ ውስጥ ሳትፈልገው ይደመጣል። ይሰማሃል፣ የሆነ ስሜት የሚሰማሃል። ይሄ የእውነተኛ ዱዓ ነው ብለህ ኬታ መጣ ከቡኻሪ ኪታቡ ዳዕዋት ወስደኸው ነው፣ ከቡሉግ ሚን አልጃሚዕ ወስደኸው ነው፣ ከሕስኑል ሙስሊም ወስደኸው ነው፣ ከአድካር ነው ወስደኸው ነው ብትለው አያውቃቸውም። ስማቸው ነው የሚያውቅ፣ ኪታቡ ነው የሚያውቅ፣ ጸሐፊው ነው የሚያውቅ፣ አሊፍ ባተን የማያውቅ ሰው ነው። ኬት ነው የመጣው? ይሄ ከልብ የመነጨ ነው። አላህን አውቁ፣ ጌታውን በማወቁ ራሱን በማወቁ ከእሱ አፍ የፈለቁ ቃላቶች ናቸው። የሚጠቅመው ይሄ ነው እንጂ ቀኑን ሙሉ ሸምድደህ አሊያ ደግሞ በስልክና በወረቀት ጽፈህ ይዘህ የተመረጡ ቃላትን ስለደረደርክ አይደለም ዱዓ የሚሰማው። ቃላቶች ተጽዕኖ አላቸው። የነቢያት፣ የሷሊሖች፣ የወልዮች፣ የቁርአን የሐዲስ ቃላቶች ዱዓ ላይ መጠቀማችን ተጽዕኖ አላቸው። ግን ልባችን በዛ ልክ ሷሊሕ ካልሆነ ቃሉ ምንም አያደርግም። አቡ ጃህል እኮ ዱዓ አድርጓል የበድር ዘመቻ ላይ اللهم ان كان هذا هو الحق من عندك فانزل علينا حجارة من السماء اللهم أقطعنا للرحم وآتانا لما لا يعرف فأهنه الساعة ولو دعا دعا بذا مدر ببذر ميلاد الله كنياننا كمحمد است زمدنا قراجي هنا عدس نقر يا متاون أنت زند يميت الله من زاري أوار دعا دعا محمد يزوك يا متاون قر ونسك هنا يا دنجاي زنابة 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 دعا وطر دعا الله أني تيقه كبار نقر أني تيقه وقن ببوت وارد النوم رسولين يتملسون እንደዚህ አይነት ነገሮችን ከቃላቱ ይልቅ ስሜቱ መልእክቱን ልንወስድ ይገባል።
ተደረዓቸውን፣ ለቅሷቸውን፣ መተናነሳቸውን፣ ራሳቸውን ዝቅ ማድረጋቸውን፣ አላህን ከፍ ማድረጋቸውን ወስደህ ይሄ ስሜት ውስጥህ ላይ በፈለግከው መልኩ ግለጸው፣ ጌታን አናግርበት። እንዲህ አይነቱ እምነት ላይ አቋም ላይ ሆን ኢላሂ ጌታዬ ሆይ አቶራ ከቱዓዚቡኒ መመጥቀጣኝ ይመስልሃል ብናሪ በሳት ወቀድ አስከንተ በእርግጥ አንተ አስቀምጠህ ሳለ ተውሒደከ ያንተን ብቸኝነት አምኖ መቀበልን ፊ ቁሉቢና ልቦቻችን ውስጥ የአላህን ተውሒድ ብቸኝነት አስቀምጠህ አኑረህ ሳለ ግን አካላችንን በሳት ምትቀጣኝ ይመስልሃል ታደርገዋለህ። በተውሒድ አታድነንም። ወማ ኡራከ ተፍዐል በምታደርግ አይመስለኝም። ይሄ ረጃ ይባል፣ አላህን መከጀል ይባል። ጌታዬ ሆይ ትቀጣኛለህ? ልቤ ውስጥ ተውሒድ እያለ የተውሒዱ ኃይል ወንጀሌን ሰርዞልኝ ጀነት አታስገባኝ? መትቀጣኝ አይመስለኝም። ውስጤ ላይ ባኖርከው ተውሒድ በአንተ በማመኔ ምክንያት አካላት የሰሩትን ወንጀል ምረህን ጀነት ልታስገባኝ ይመስለኛል በለው፣ አናግሮላህ በዚህ ልክ እንደምታውቀው በዚህ ልክ እሱን እንደምትጠብቀው ግለጽ፣ እወቅ። መጀመሪያ ይሄ እምነቱ ይኖር ውስጥህ ላይ። ይሄ የተውሒድ ፈድል ነው። ተውሒድ አለኝ ምንም ወንጀሎች ቢበዙ፣ አላህም በተውሒዴ እጠይቀዋለሁ። በወንጀል ቢይዘኝ ቢከሰኝ፣ ምድርን የሚሞላ ወንጀል ይዘህ ብትመጣ ትርሚዚ በዘገቡት ሐዲስ ላይ ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة ولا أبالي. የሰው ልጅ ሆይ ምድርን ሊሞላ የሚችል የሰማይ ደመናን ሊያክል የደረሰ ወንጀል ይዘህ ብትመጣ ግን በእኔ ምንም ሳታሻርክ ከተገናኘኸኝ ያን ራሱን የሚያክል ምድርን ይሞላ ደመናን ሊደርስ ሊነካ የደረሰን ምህረት ይዤልህ እመጣለሁ። ይሄን ከምንም አልቆጥረውም ይላል ተባረከ። ይሄ የተውሒድን ፈድል ለመግለጽ ነው። ተውሒድን ያዝ ለማለት ነው እንጂ ተውሒድ አለ ብለህ እንደፈለክ ነፍስህን አጨማልቃት፣ ልጓም ልቀቅላት፣ በወንጀል አልቅሳት ለማለት አይደለም። ተውሒድህ ሙሉ በሆነ ቁጥር ከወንጀል ትርቃል። ከተውሒድ ማሟያ አንዱ ከወንጀል መራቅ። አንድ ሰው ወንጀል ላይ በወደቀ ቁጥር ተውሒዱ እየቀነሰ ነው። ይሄ ከተውሒድ መጠብ፣ ከተውሒድ ጌጡ፣ ውበቱ፣ ማሟያው፣ መገለጫው አንዱ አላህን ለማመጽ በተውሒድ እንደታዘዝከው ሁሉ በመልካም ስራም ታዘዘው። ሽርክን አላህን ብለህ ሽርክን እንደተውከው ሁሉ አላህን ብለህ የአላህን ትእዛዝ ብለህ ወንጀልንም ተው። ወንጀል መስራት ተውሒድን ይወረውረዋል፣ ይሸረሽረዋል። ኸይር ስራ መስራት ተውሒድን ያሳድገዋል፣ ያበለጽገዋል። ስለዚህ አንድ ሰው ወንጀል በሰራ ቁጥር ተውሒዱ እየደከመ፣ ኸይር ስራ በሰራ ቁጥር በታዘዘ ቁጥር ተውሒዱ እየጠነከረ። ስለዚህ ተውሒድና መልካም ስራ ጥብቅ ትስስር አላቸው፣ ቁርኝት አላቸው። ተውሒድን ብቻ ያዝ፣ እንደፈለግከውን ዝረፍ፣ ዝምድናህን ቁረጥ፣ ሰው አጣላ፣ የሰው ስጋ ብላ የሚል ሐዲስ የለም። ግን የብዙ ሰው ሁኔታ ሲታይ ያን የሚሉ ይመስላል። ዋናው ተውሒድ ነው ይለዋል። እንደፈለጉ ከመሆናቸው የሰው ሐቅ አላህ ይመር፣ የሰው ገንዘብ የቀማ፣ የሰው ስም ያጠፋ፣ የሰው ነፍስ ያጠፋ፣ ተውሒዱ ምንም ጥግ የደረሰ ምን አይሆንም፣ ይሄ አይማር። ሲጀምርም ተውሒዱ ሙሉ የሆነ ሰው ከእነዚህ ነገሮች ይርቃል፣ ተውሒዱ ይጠብቃል። ኢላሂ አቱራከ ቱዓዚቡና ቢናሪ ወቀድ አስከንተ ተውሒደከ ፊ ቁሉቢና። ይሄ ረጃን የሚገልጽ ነው፣ የፊተኛው ኸውፍን የሚገልጽ ነው። ሁለቱን አብረን እናስኬዳለን። ከሰም ቤታችን የምትሄዷን ብቻ የመረጠን ልንጋለብ አይገባን። በዛው ልክ ቅድም የተባለውን ሁሉ ፍርሃቻ ውስጣቸው ላይ ያኖሩ ሰዎች ናቸው። አሁንም ጭራሽ ተስፋ ላይ ቆርጡ ምን ይላሉ? ምንም እንኳ ወንጀላችን ቢበዛ ልባችን እኮ ውስጥ ተውሒድ አለ። በልባችን ውስጥ ያንተን ብቸኝነት አሳድረናል፣ አኑረናል። ታዲያ ውስጣችን ላይ ተውሒድን የሚያክል ነገር እያለ በእሳት ሰውነታችን ትቀጣናለህ? ይሄን የምታደርግ አይመስልህም። ይሄ ሑስነ ዟን ይቻላል ሳያሰንፈን። ሑስነ ዟን ሊያሰንፈን አይገባም። ሑስነ ዟን ያሰነፋቸው ሰዎች አላህ ገፉር ረሒም ነው፣ እባክህ ብላ ጠጣ፣ እንደፈለግ ነፍስህን አታጨነንቃት የሚሉ ሰዎች አሉ። ለማን ነው ገፉር ረሒም የሆነው? አላህ ለመልካም ሰሪዎች፣ ከወንጀል ለሚጠነቀቁ ሰዎች። አማ በወንጀል እግር ጥፍር እስከ ራስ ጸጉር የተሞሉ ሰዎች ዋና አዛቢ ወላዳ ወላይ ኢነ በጥሸ ረቢከ ለሸዲድ፣ ሚዛን ማዛባት የለብንም። ወለኢን ፈዓልተ ይሄን እንደው ያደረግከውም እንደሆነ አላህ ሊያደርገው ይችላል፣ ይቀጣል። ወተቁ ናር ለቲ ኡዒደት ልልካፊሪን፣ ለከሃዲያን የተዘጋጀችዋን እሳት ፍሯት ብሏል። በመሰረቱ ለከሃዲዎች ናት። ያልካደም ሰው ቢሆን ወንጀል ካለበት አላህ ሊቀጣው ከፈለገ እዛ ውስጥ አስገብቶ ይቀጠዋል ማለት ነው። ወለኢን ፈዓልተ እንደው ያደረግከም እንደሆነ ውስጣችን ላይ ተውሒድ ከመኖሩ ጋር በአካላችን በልባችንም ጭምር የሰራነው ወንጀል
ለቅጣትህ ዳርጎን ተውሂድ ውስጣችን ላይ ያለ ብትቀጣንም ፈለማ ቀውሚን ጣለማ ሀደይነሁም ፊክ ጀሀነም ውስጥ ትቀጣናለህ። ከማን ጋር? ፈለማ ቀውሚን ከሰዎች ጋር ጣለማ ሀደይነሁም ስንትና ስንት ጊዜ ጠላት አድርገን ይዘናቸው ከነበረ ሰዎች ጋር ፊካ ላንተ ብለን ለኢማን ብለን ለተውሂድ ብለን ጠላቶቻችን ናቸው፣ የአላህ ጠላቶች ናቸው፣ ሙሽሪኮች ናቸው፣ ካፊሮች ናቸው ብለን ዱንያ ላይ ስንጠላቸው ስንተቻቸው ከነበረን ሰዎች እኩል ጀሀነም ላይ በወንጀላችን ምክንያት ትቀጣናለህ። ይሄ አላህን ካወቀ ልብ በሚመነጭ ንግግር። ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን አንድ ቀን እንኳ ካፍሮች ሙስሊም በሆነን ብለው የሚመኙበት ጊዜ ይመጣል ተብሏል። ይሄ መቼ ነው? የቅያም ቀን። የቅያም ቀን ወንጀላቸው በስቶ ሳይቶብቱ ሄደው አላህም ቅጣትን ወስኖባቸው ጀሀነም ውስጥ የሚቃጠሉ ሰዎች ካፍሮች ጀሀነም ውስጥ ሲያዩቸው እናንተ ዱንያ ላይ እናንተ ናችሁ የእሳት እኛ የጀነት ነን ትሉ አልነበር እንዴ? ሙስሊም መሆናችሁ ላይ ላኢላሀ ኢለላህ ማለታችሁ ምን ጠቀማችሁ? ብለው ይሳለቁባቸው። ይሄኔ አላህ ይቆጣል። ይበቃችሁ አውጧቸው ይላል። አንም በወንጀላቸው ምክንያት ጀሀነም የሄዱትን አውጧቸው ይላል። ከዛ ዞር ብለው ሲያዩ ያጧቸዋል። የት ሄዱ እነዚያ ሙስሊሞች ነን ላኢላሀ ኢለላህ ባዮች ነን ሲሉ የነበሩ ከእኛ ጋር ሲቃጥሉ የነበሩት ብለው ሲጠያየቁ ወጡ ዳኑ ይባላል። ይሄኔ ምን ይላሉ? ምነው እኛም ሙስሊም በሆንን መውጣት እንችል ነበር ለካ ይላል። እስከዚያ ድረስም ቢሆን አንተ ዱንያ ላይ ካፍር ነው ብለህ የጀሀነም ነው ብለህ የአላህ ጠላት ነው ብለህ ታወግዘው ትተቸው ከነበረ ሰው እኩል ጀሀነም ላይ መቆየት ለትንሽ ጊዜም ቢሆን ከባድ የሞራል ቅጣት ነው። ከአካሉ እሳት ከመንደዱ የበለጠ አላህ ይጠብቀንና ሞራላዊ ስቃይም ጭምር ነው፣ ሀፍረት ውርደትም። ስለዚህ ጌታዬ ሆይ ሚንባብ ሑስኒ ረጃ እንደ ውስጣችን ላይ ተውሂድ ያለ በእሳት ትቀጣናለህ ብለን አንልም። በተውሂዳችን ተምረናል። እንደው ያደረግከውስ እንደሆነ ከጠላቶቻችን ላንተ ብለን ተጠላናቸው ከራቅናቸው ሰዎች ጋር አብረን ጀሀነም ላይ እንቀጣለን፣ ይሄን አታድርገው ጌታችን ሆይ ማለት ነው። ይሄ የሷሊሖች መገለጫ ነው። ተበሩዕ፣ ኸውፍ፣ ቡካ፣ ረጃ፣ ሙናጃ፣ ይሄ የምናደርግበት ጊዜ ሊኖረን ይገባል። በየአቅማችን በየቋንቋችን በተረዳነው ልክ ይሄ ነው ልብ ውስጥ ኢማን እንዲያብብ የሚያደርገው የአላህ ውዴታ እንዲያድግ የሚያደርገው። ሁሌ ስራችን ሩጫችን ለዱንያ ብቻ ከሆነ ትልቁ ስራችን ሶላት ብቻ ከሆነ እሷንም ያበላሽን ፈርድ ሶላት ነካነካ አድርገን የምንሄድ ከሆነ ይህ አይነቱ ስሜት ከውስጣችን ይጠፋል። በጭንቅ ጊዜ ዱዓ እናድርግ ብንል አፋችን ይተሳሰራል፣ በሩ ይዘጋጋል። የታዘውትር ቢያንስ ከሶላቶች በኋላ 5 ደቂቃ 3 ደቂቃ ቆም ብለን ቤታችንን መማጸን፣ ሌሊት ከፈጅር በፊት ለፈጅር በተነሳንበት እንኳ ማታ ስንተኛ የሆነ የሆነ ሰዓት ላይ ጌታችንን ማናገር መማጸን ይኖርብናል። ወአሕሰኑ ሚን ሃዳ ከዚህ ሁሉ የሚሻል ደግሞ ማ ሩዊ ዐን ነቢይ ሰለላሁ ዐለይሂ ወሰለም ከነቢይ የተወራ የተላለፈልን ሐዲስ ዱዓን አነሁ ነቢዩ ዐለይሂ ሰላቱ ወሰላም ቃል አሉ ሒነ ረጃ በተመለሱ ጊዜ ሚነ ጣኢፊ ከጣኢፍ ከተማ በተመለሱ ጊዜ ጣኢፍ ማለት ከመካ 78 አካባቢ ኪሎ ሜትር ወጣ ብሎ ያለ ጥንታዊ ከተማ ነው። አስቸጋሪ ተቂፍ የሚባሉ ሰዎች የነበሩበት ነቢ የተደበደቡበት ሀገር ነው። ኋላ ላይ አልሐምዱሊላህ እስልምናን ተቀበለው ለእስላም ትልቅ አስተዋጽኦ አበርክተው ሊያስተምሩ እዛ ሄዱ። መካ አዳ ሲያደርጓቸው ለመካ ምሽሪኮች ከመካ ወጣ ብለው ሌላ አካባቢ ላይ ስራ መስራት ጥሪ ማድረግ ፈልገው ወደ ጣይፍ ሄዱ። በእግራቸው በሀሳብ ላይ ሆነው እንደውም ረዥም ቦታ ላይ ሆነው እንጂ አላወቁ የት እንዳሉ። ራሱ የመካ ሰዎች ስቃይ መከራ በጣም በስቶባቸው የሆነ ያክል ሄደው ነው ራሳቸውን ያወቁት የት እንዳሉም ያገኙት። እዛ ሄደው ሒነ ረጃዐ ሚነ ጣኢፊ ወቀድ ከዘበትሁ አስተባብለዋቸው ውሸታም ብለዋቸው ተቂፉን ተቂፍ የሚባሉ ሰዎች አብዛኞቹ የጣኢፍ ሰዎች ተቂፍ ይባላል ተቀፊ ይባላል። ወረዱ ዐለይ ይዘውት የመጡትን መልእክት መልሰውባቸው ተራ መመለስም አይደለም በድንጋይ በስድብ ህፃናትን ድንጋይ አስይዘው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በድንጋይ እየተመቱ ሰውነታቸው ሙሉ ቆስሉ ጫማቸው በደም ተሞልቶ ደምንም ሸሽተው ከጣይፍ ወጣ ብለው የሆነ እርሻ ውስጥ ገብተው ተጠልለው ምግብ ነገር አቅርበውላቸው
ራሳቸውን ማረጋጋት ችለዋል። እዚያ ቦታ ላይ ነው ፈቃል አለ። ይህ ሐዲስም ሰነዱ በተወሰነ መልኩ ደከም ያለ ነው። ነገር ግን ሲራ ላይ ተርቲቀል ቁሉብ ላይ የሐዲስ ሊቃውንት ብዙ ማያጠብቁ ሐዲሱ ደሂፍ ነው ሰሂህ ነው የሚለው የሚያጠብቁት አህካም ሲሆን ሐላል ሐራም ሲሆን አቂዳ ሲሆን እንጂ ሲራ ታሪክ ሲሆን ልብን የሚያረጥቡ ነገሮች ላይ ሲሆን ብዙ አያጠብቁ። እሱም ቢሆን ቃለ ረሱሉላህ ከማለት ይልቅ ሩያ ተላልፈዋል ተነግሯል። ቢሲገት አልመጅሁል አው ቢሲገት ማለም ይሰማ ፋዒልሁ አድርጎ ማውራቱ የተሻለ ነው። ውስጡ ላይ ያለው መልእክት ከቁርአን ሐዲስ የሚጋጭ እስካልሆነ ድረስ ችግር የለም። እርግጥ ሶሒህ ካልሆነ አይባል። አንዳንድ ዑለሞች ይሄ ላይ ጠበቅ ያደርጋሉ። ነገር ግን አልኢማም አሕመድ ዓብዱራሕማን ኢብኑ ማህዲ ሌሎችም ቀደምት ታላላቅ የእስላም የሐዲስ ሊቆች ደዒፍ ሐዲስ ፈዳኢል ላይ የመልካም ስራዎች ትሩፋት ላይ ሲራ ላይ ተፍሲር ላይ ተጨማሪ ማብራሪያ ተደርጎ እንዲወሳ ችግር የለው። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም ከጣይፍ መጥተው ደብድበው አድምተው ከመለሷቸው በኋላ የሆነ ቦታ ላይ አረፍ ብለው አሉ። አላሁመ ኢለይከ አሽኩ ዳዕፈ ቁወቲ ጌታዬ ሆይ የአቅሜን መድከም ለአንተ ስሞታ አቀርባለሁ። አቅም አጥቻለሁ። ከመካ ማስወጡኝ፣ ከጣይፍ ማስወጡኝ፣ መቱኝ፣ አደሙኝ፣ ደካማን ወቅለተ ሒለቲ ዘዴ ብልሃቴ ሁሉ አንሷል ጠፍቶኛል። በጉልበትም በሒላ በዘዴም ልቋቋም ልወጣው አልቻልኩም ነበር። ወሀዋኒ አለናስ ሰዎች ላይም ክብሬ ተነክቷል፣ ተዋርጃለሁ፣ አዋርደውኛል። እንደ እሳቸው ያለ አይነት ሰው ሊዋረድ ክብሩ ሊነካ አይገባም ነው። የተራበ የሚያበሉ፣ የወደቀ የሚያነሱ፣ የተቸገረ የሚረዱ ናቸው። ከመሆኑም ጋር ግን ከመካ አስወጧቸው። ከዚያ በፊት ሙሐመዱን አሚን የሁሉ አባት ታማኙ ሙሐመድ ነበር የሚሏቸው ሰዎች። ብዙ ጊዜ ስሜታቸውን ካልገጠምክ ጠላታቸው ነህ ማንም ሁን ማን፣ ስሜታቸውን ከገጠምክ ሳ ወዳጃቸው ነህ ማንም ሁን ማን። ስሜት አምላኪ ነው አብዛኛው ሰው። ስለዚህ ትናንትና ሙሐመዱል አሚን የሚሏቸው አማና የሚያስቀምጡባቸው ሲጣሉ የሚያስታርቋቸው የነበሩትን ሰው ዛሬ በእምነት በአቂዳ በአስተሳሰብ ስለተቃረኗቸው ከመካ አስወጣቸው። ጣይፍ ሄዱ፣ የጣይፎችን ባሱባቸው፣ በድንጋይ በእብድ በህፃናት ተቀበሏቸው። ስለዚህ አላህ ሆይ ደክም ያለሁኝ መላጥቻ አለሁኝ ባፈ ቁወቲ ወቅለተ ሒለቲ አቅሜ ደክሟል፣ ዘዴ ሁሉ ተሟጡ አልቋል፣ በጉልበትም በብልጠትም አልቻልኩትም። ነገር ወሀዋኒ አለናስ ሰዎች ዘንድ ተዋርጃለሁ፣ አዋርደውኛል፣ አሳንሶኛል። አብዛኞቹ ነቢያት ከህዝቦቻቸው እንደዚህ አይነት ነገር አስተናግደው ተደብድበዋል፣ ተገርፏል። ያውም ለሰዎች ጥቅም የቆሙ ከመሆናቸው ጋር ሰዎች አያውቁም ጥቅም ጉዳታቸው። አላሁማ ጌታዬ ሆይ አንተ ረቡል ሙስተድዐፊን ሰዎች ዘንድ ደካማ ተብለው የተተዉ የደካሞች ረብ ነህ ጌታ ነህ። ወአንተ አርሐሙ ራሒሚን የአዛኞች ሁሉ አዛን ነህ፣ ከማንም በላይ የምታዝን አንተ ነህ፣ ማንም አያዝንልኝም ከአንተ ውጪ። አንተ ረቢ አንተ ጌታዬ ነህ፣ ፈጣሪ ተንከባካቢ። ኢላ መን ተኪሉኒ ወደ ማን ነው አስደግፈህ የምትተወኝ? ለማን ጣልከኝ? ለማን ተውከኝ ጌታዬ ሆይ? ኢላ በዒድን ለባዳ የተጀሀሙኒ በመጥፎ ፊት ለሚያስተናግደኝ ባዳ፣ መጥፎ ፊት ለሚያሳየኝ፣ መጥፎ ቃል ለሚያሰማኝ ለሆነ ባዳ ትተወኛለህ? አው ኢላ አዱዊን ወይስ ለጠላት ነው የምትተወኝ? መለክተሁ አምሪ የኔም ጉዳይ የሰጠኸው ጠላት እንደፈለግክ አድርጎ ብለህ ለጠላት አሳልፈት ሰተኸኝ ነው። የሆነ ሆኖ ኢለም የኩን ቢካ አንተ ጋር ከሌለ ገደቡን አለየ የኔ ቁጣ ተቆጥተህን ካልሆነ ፈላ ኡባሊ ምንም ችግር ቢፈራረቅብኝ ምንም አይመስለኝ፣ ዋናው አንተ አትቆጣን እንጂ። ዱንያ ላይ የሚደርስብን ሁሉ መከራ ከአላህ ቁጣ አይብስም። ይሄ ነገር እየተፈራረቀብኝ ያለው ብቻ አላህ ተቆጥቶኝ እንዳይሆን ልንል ይገባል። ድህነት፣ ህመም፣ ችግር፣ መከራ፣ ሙሲባ፣ የህይወት ውጣ ውረድ ቢደራረቅ ቢፈራረቅ ምንም ሊመስለን አይገባም። የአላህ ቁጣ ካልሆነ ነገ ያልፋል። ነገር ግን ይሄ የአላህ ቁጣ ከሆነ ነገሩ ከባድ፣ አልችለውም። ተቆጥተ ካልሆነ ጠላት የሚጫወትብኝ የሩቅ ባዳም ፊቱን ያኮሳትርብኝ ያገላምጠኝ ፊ ሰቢልላህ የሚደርስብኝ ሁሉ እቋቋማለሁ፣ እችላለሁ።
ሰዎች ፈገግም አሉ አይጠቅሙም፣ ኮስተርም አሉ አይጎድም፣ አቀረቡህም ከፍ እድሜ አይጨምሩልህም ከፍ አያደርጉም፣ አራቁህም ጣሉህም አብጠለጠሉህም አይጎድም። ሰው ለራሱ ማይሆን አይደለም ለአንተ። ኢዛ ሶሐ ሚንከል ውዱ ፈልኩሉ ሀይኑን ወኩሉ ለዚ ፈውቀ ቱራቢ ቱራቡ። ጌታ ይኸው አንተ ብቻ ውደደኝ፣ አንተ ከወደድከኝ ከዛ ውጭ ያለ ሁሉ ቀላል ነው። ከአፈር በላይ የሚኖር ሁሉ አፈር ነው። አፈር ሳቀ፣ ተኮሳተረ፣ አስጠጋ፣ አራቀ፣ ከፍ አለ፣ ዝቅ አደረገ፣ ምንም የሚያመጣው ለውጥ የለም። ዛሬ የሚያመሰግንን ሰው ነገ ያጣጥላል። ዛሬ የሚወድ ሰው ነገ ይጠላል። ሰውን ሚዛን አታድርግ። ዋናው አንተ ብቻ አትቆጣኝ ጌታዬ ሆይ። ሰዎች የፈለጉትን ያድርጉ። ስጋዬ አልቆ አጥንቴ እስኪቀር ድረስ ይፈራረቁብኝ፣ ይደብድቡኝ፣ ይስደቡኝ ፊ ሰቢልላህ እስከሆነ ድረስ ለእኔ ክብር እረፍት ነው። ተቆጥተህ ከሆነ ግን ሁለት ችግር ነው የሚሆነው፣ አልችልም። ወላኪን ነገር ግን አፊየተከ አውሰዑ ሂየ አውሰዑ ሊ። ምንም እንኳ ይሄ ነገር እየደረሰብኝ ያለው በአንተ መንገድ በአንተ ዲን ምክንያት ቢሆንም፣ ይሄ ነገር እየደረሰብኝ ያለው አንተ ተቆጥተህ ባይሆንም ለፈተና ቢሆንም ካልተቆጣህን ችግር የለውም ብለህም፣ ነገር ግን አፊየተከ በሰላም ማኖርህ በአፊያ ማኖርህ አፊየ አውሰዑ ሊ ለእኔ የተሻለ ነው። እሱ እየተፈተኑ ከመኖር ከፈተና ድኖ መኖር የተሻለ ነው። ማን ነው ፈተና ነች? ማንም ፈተና መመኘት የለበት። ፈተና አጅር አለ፣ ሙሲባ አጅር አለ። ወንጀል ያራግፋል፣ ደረጃን ከፍ ያደርጋል፣ አላህ ዘንድ ያስወድዳል። የቅያም ቀን ከወንጀል ነፃ ሆኖ አላህ ፊት እንዲቆሙ ያበቃል። ብዙ ፈባይል አለው ሙሲባ። ግን ሙሲባውን በሰብር ላለፈ ሰው ነው ይሄ። መሀል ላይ ልወድቅ እችላለሁ። ለዚህ ነው ላ ተተመነው ሊቃ አልዓዱ ያሉት ነቢ ስ ላ ከጠላት ጋር መፋለምን አትመኙታል። ነገር ግን አላህ ሽቶት ከተገናኛችሁ ጽኗል። ጂሃድ ለሸሃዳ ያበቃል፣ ወደ ጀነት ያሸጋግራል። ግን ከጠላት ጋር ተገናኝተህ መፋለምን አትመኘው። ለምን ካልክ ጦር ሜዳው ላይ ስትገኝ ከፊት መጀመሪያ ላይ የነበረ ወኔ ንያ ላይኖርህ ትችላል። ልሸሽ ትችላል፣ ልትከረብት ትችላል። ህመም በሽታንም አትመኝ። በምትታመምበት ጊዜ ህመሙን እንዴት እንደምታስተናግድ አታውቅም። ህመም ሲበረታበት መርዝ ጠጥቶ ይመስላል፣ አላህ ይጠብቅ። ህመም ላይ ሰብር ማድረግ አቅቶት ጠንቋይ ጋር መሄድ ሰዋል፣ ሚከፍር ሰዋል። አመመኝ አመመኝ የሚያሳክመኝ አጣው፣ ሙስሊሞች ጨከኑብኝ ብለው ጴንጤ ጋር መሄዱ ደካማ ሙስሊሞች አሉ፣ መሰበር አቅቷቸው። ድህነትም እንደዚህ ብበላው መጠጣውን አጣው፣ እንደዚህ ከምኖር ብከፍር ይሻለኛል የሚሉ አሉ። ክስረ ዱንያ አልአኺር፣ ይሄ ዱንያን አኺራ መክሰር። ለምን አፈር ልሰጥ ነው? ምንም ሳትበላ በረሃብ ለምን አትሞትም? ከምትከፍር ለባሰው ለአኼራው ረሃብ እኮ ራስ እንዳለ ማለት ነው። የዱንያ ረሃብ ይታለፋል፣ በሆነ መልኩ ያልፋል። ምን ባያልፍ ከእሱ ጋር ህይወት ያልፋል። የአኼራ ረሃብሳ ማለፊያ አብቃይ ነው። ወላኪን አፊየተከ አው ሂየ አውሰዑ ሊ ነው። አፊያ አድርገህ ይቅር ብለህ በሰላም ማኖረ ለእኔ ሰፊ ነፃነት ይሰጠኛል፣ የሚሻለው ይሄ ነው። አንተ ግን መፈተኔን ከፈለግ ተቆጥተኝ ካልሆነ ለፈተና ለሙከራ ከሆነ ችግር የለም። አዑዙ ቢወጅሂከ አልከሪም በተከበረው ፊትህ እጠበቃለሁ። አለዚ አዳአት ለሁ ዙሉማት ጨለማዎችን ሁሉ በሚያበራው በፊትህ እጠበቃለሁ። ወሰለሐ ዐለይሂ አምሩ ዱንያ ወልአኺራ የዱንያ የአኺራን ጉዳይ ሁሉ በሚያስተካክለው በፊትህ እጠበቃለሁ። አን የሒለ ቢ ሰኸጡክ ቁጣ ከሚሰፍንብኝ ቁጣ እንዳይሰፍንብኝ ቁጣ እንዳያገኘኝ በአንተ በተከበረው ፊትህ በፊትህ ብርሃን እጠበቃለሁ። አው የንዚለ ዐለየ ገደቡክ አልያ ደግሞ ቁጣ እንዳይሰፍርብኝ። ሰኸጥና ቁጣ ተመሳሳይ ናቸው። አንዱ የአንዱ ውጤት። አንተ እንዳትቆጣብኝ በአንተ በራስህ እጠበቃለሁ። ለከል ዑትባ እኔን መውቀስ መቅጣት ትችላለህ። ሐታ ተርዷ ደስ እስኪልህ ድረስ እኔ አልበሳጭም አልወራጭም። ለምን አልልም፣ ጌታን አልወቅስም፣ ጌታን አልከስም። ወላ ሐውለ ወላ ቁወተ ኢላ ቢክ የተኛውን ጉዳይ ላይ ብልሃት የለም። ላ ሐውል ወላ ቁወ አቅም የለም ኢላ ቢክ በአንተ እንጂ። ላ ሐውለ ወላ ቁወተ ኢላ ቢክ ከችግር ወደ ድሎት፣ ከበሽታ ወደ ጤና፣ ከድህነት ወደ ሀብት መቀየር የለም፣ ብልሃቱ መቆምም የለም በአንተ እንጂ። ስለዚህ አንተ ነህ ያለሁበትን የሙሲባ ሁኔታ ወደ ኸይር መቀየር የምችለውና ቀይርልኛ። ይሄ እነ ጥበራኒ ሌሎችም ይዘግቡ ሲሆን ሰነዱ ነባሪ ነው፣ ቅድም እንዳልነው። ነገር ግን ሲራ ላይ ስለሆነ ዱዓ ስለሆነ ምንም ችግር የለም። ከዛ በኋላ ነቢ ስ ላ ሰላም መልሱን አገኘ። መልሱ ሙስሊምም የዘገቡ ሶሒህ ሐዲስ ውስጥ አለ። እዛ ቦታ ላይ የሆነ ይህን ዱዓ አደረጉ፣ ተመለሱ። ነቢ ስ ላ ሰላም ወደ መካ የተመለሱ ሳለ የተራራዎች መላኢካ መጣ። ከዚህ ዱዓ በኋላ ሁለቱ ሰነዳቸው የተለያየ ነው። ዱዓው
ሰነዱ ላይ ንግግር አለበት ወሊድ ነው ሳሂህ። ከዛ በኋላ ግን የሆነው ነገር የመላኢካ መውጣት በትክክለኛ ሐዲስ ተነግሯል። ሁለቱን ሐዲሶች ያያያዙ ሊቃውንት ከዱዓው በኋላ ነው መላኢካ የመጣው ብሏል። የዱዓው ውጤት መላኢካ መጣና ምን አላቸው? የተራራዎች መላኢካ መጡ። አላህ ተባረከ ወተዓላ ወደ አንተ ልኮኝ ነው፣ አድርግ ያለህን ሙሐመድ አድርግ ያለህን ያዘዘህን ፈጽም ብሎኝ ነው። ምን ታዛለህ? ምን ልታዘዝ? ከጣይፍ ያስወጡ፣ ከመካ ያስወጡ፣ ስንት ስቃይ ያቀመሱ ሰዎችን ምን ላድርጋቸው? እዘዘኝ። መካ ላይ ያሉ ሁለት ትልልቅ ተራራዎችን አጠጋግቼ አላትሚያቸው፣ የመካ ሰዎችን በተራራዎች መሀል እንዲያልቁ ላድርግልህ። አርዱ ማድረግ ጀመር። ነቢዩ ሰለላሁ ዐለይሂ ወሰለም የፈለከውን እዘዝ ነበር ያላቸው። ነቢዩ ዝካሉ ዝማሉ ነቢያት ለራሳቸው ይበቅ ይቅር ነው የሚሉት። አላሁመ ግፊር ሊቀውሚ ፈኢነሁም ላ ያዕለሙን፣ ወገኖቼን ይቅር በላቸው ስላላወቁ እኮ ነው ነው የሚሉት። ከዚህ ነቢ ሰላት ወሰላም መልስ አልሰጡትም። እሱ አማራጮችን ወደ ማቅረብ ገባ። ምናለ መላይካ ሙሐመድ ከፈለግ መካ ሁለት ትልልቅ ተራራዎች አሉ። ተራራ ብዙ አለ መካ ላይ፣ ግን ይበልጥ ከፍ ብሎ ያሉት አልአክሸበይን የሚባለው እንደዛ ቀጥ ብሎ የቆሙ የረዘሙ። አብዛኛው የመካ ሰው በሁለቱ ተራርቀው ባሉ ተራራዎች ጉያ ውስጥ ነው ያሉ። ታዲያ ሁለቱን ትልልቆችን ተራራዎችን አጠጋግቼ አላትሚያቸው እዛ ውስጥ ይለቁ እነሱ አላቸው። ነቢ ሰላቱ ወሰላም ላ አይ አልፈልግም፣ አልበቀልም ለነፍሴ። ይልቅ እነሱ እንኳ ባይሰሉም ከእነሱ አላህን በብቸኝነት የሚገዙ ልጆች ሊመጡ ሊፈጠሩ እችላለሁ ብዬ ተስፋ አደርጋለሁ። አልበቀልም፣ ምንም አታድርገም፣ ለአላህ ብለው ይቀራሉ። ተመልሰው ወደ መካ መጡ። መካ የሚያስገባቸው ጥገኝነት የሚሰጣቸውን ሰው ፈልገው ገቡ። ስራቸውን ቀጠሉ። ያም ሆኖ አልቀረላቸው፣ ተሰቃዩ፣ አዛብ ተደረጉ። ነገር ግን ያሰቡትን አገኙ። ከአቡ ጃህል ዒክሪማ፣ ከወሊድ ኻሊድ፣ ከኡመያ ሰፍዋን፣ ሌሎችም በገንዘባቸው በጉልበታቸው ኢስላምን ያገለገሉ ሰዎች ተፈጥረዋል። ሻሂድ በጭንቅ ጊዜ በመከራ ጊዜ አላህን መማጸን እንዳለብን፣ አላህን ከተማጸነን ምላሹ ፈጣን እንደሚሆን ከዚህ መረዳት እንችላለን። አላህ ተባረከ ወተዓላ ዱዓቸውን ከሚሰማቸው ከእሱ ቅርብ ከሆኑ ዱንያ አኼራቸውን ከሚያስተካክልላቸው ባሮቹ ያድርገን። እናሆን አሚሽን ጊዜ በሚጃበት ጀሌ የዛሬ ደርሳችን እዚያ በቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።